የዘላለም ህይወት ማግኘት ማለት ለዘላለም መኖር ብቻ አይደለም ከልዑል እግዚአብሔር ጋር ለዘላለም መኖር ማለት ነው ከእግዚአብሔር ጋር መኖር የደስታ የሰላምና የጽድቅ ህይወት ነው ሰማይን ስላነበብን ዲፋይን ማድረግ አይቻለም እንኳን አንብበ هذا ايتم ديفاين ايدرك مصحف قدوس يمجمراو كفل اغزابير بمجمرا سماينا مدرن فطر يلال يفطرو سو يوم انچو كهت نو بله بتموكر هستال منامن يزه كتماوس زنبله تزورال ابزانيو عبد بروفيسور دكتور ماي ماي عبد مايم لاناتو عند نو يسوس الله سبال امين الكونا سماي غباو كزي بلاي ماي منت مندن عالموچ ካለመኖር ወደ መኖር የመጡት የእግዚአብሔር ቃል በሆነው በኢየሱስ ክርስቶስ አማካኝነት እንደሆነ በእምነት እናስተውላለን። ዓለሞችን ካለመኖር ወደ መኖር ያመጣውን ኢየሱስን አንደርስታንድ ማድረግ ከቻልክ ዓለም ከየት እንደመጣ አንደርስታንድ ለማድረግ በፍጹም አትቸገር። የማርቆስ ወንጌል ምዕራፍ 8 ቁጥር 34 ህዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲያላቸው በኋላ የሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የስብከተ ርስ እኛ የምንከተለው ሕያው ነው ይላል እስኪ አጠገብ ያለውን ሰው አንተ የምትከተለው ሕያው ነው በል ድምጻችሁን አንሱና እኛ የምንከተለው ሕያው ነው በል እኛ የምንከተለው ኢየሱስ ሕያው ነው የጌታ መልአክ ሕያው የሆነውን በሙታን መካከል ስለምን ትፈልጋላችሁ ተነስተዋል እንጂ በዚህ የለም እኛ የምናገለግለው ሕያው ነው እኛ የምንዘምርለት ሕያው ነው እኛ የምንሰግድለት ሕያው ነው ግውዝ አይደለም አሁን በዚህ ሰዓት ሕያው ነው እኔ የምሰብከው ኢየሱስ እኔ የማውጃው ኢየሱስ አሁን በዚህ ሰዓት ሕያው ነው እስኪ አጠገብ ያለውን ሰው አንተ የምትከተለው ኢየሱስ አሁን በዚህ ሰዓት ሕያው ነው ሃሌሉያ ይናገራል ይሰማል እጃለው ይዳስሳል አፋለው ይናገራል እግራለው ይንቀሳቀሳል ያስባል ያደርጋል እኛ የምንከተለው ምንድነው? ሕያው ነው። የምንከተለው የሰውን አስተሳሰብ አይደለም፣ የሰውን ሐሳብ አይደለም፣ የፖለቲካ ድርጅት አይደለም። ክርስቲያኖች የሚከተሉት ክርስቶስን ነው። ድንጋይ አንከተልም፣ ፀሐይ አንከተልም፣ ጨረቃ አንከተልም። እኛ የምንከተለው ሕያው ነው። ማይናገረውን አንከተልም። ፍጡራንን አንከተልም። አንሰግድላቸው እኛ የምንከተለው ሕያው ነው እኔ የምከተለው ሕያው ነው ግልጽ በሆነ ሁኔታ ምስክር በማያስፈልግ መንገድ ለብዙ ሰዎች ኢየሱስ ክርስቶስ አንድ መልእክት አስተላለፈ በኋላ የሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ምን ይበለኝ ይከተለኝ ለሃይማኖት የሚሞት ትውልድ አናፈራም ስልጣኑንና ንብረቱን ለማስጠበቅ አንገት የሚሰጥ ትውልድ አናፈራም መሞት ካለብን ለሞተልን እንሞታለን መሞት ካለባችሁ ለሞተላችሁ ሙቱ መሰቀል ካለባችሁ ለተሰቀለላችሁ ተሰቀሉ መዋረድ ካለባችሁ ለተዋረደላችሁ ተዋረዱ ለስልጣን ለንብረት የሚጣላ ትውልድ አያስፈልገን ለክርስቶስ ብቻ የሚሞት ትውልድ ይነሳ ያለ ቅድ አትሙት ያለ ዋጋ አትሙት ሽልማት የሌለውን ሞት አትሙት ለማይታወቅ አምላክ አትሙት መሞት ካለባችሁ አንገት መስጠት ካለባችሁ ለሞተላችሁ ሙቱ በጨለማና በብርሃን መካከል ቃል ክዳን ማድረግ አይቻልም ብርሃን ሌላ ዓለም ነው ጨለማ ደግሞ ሌላ ዓለም መጽሐፍ ቅዱስ ሲናገር ጨለማ ብርሃንን አላሸነፈውም ይላል የብርሃን ልጆች ጨለማ በብርሃን ላይ ስልጣን የለው ጌታ ኢየሱስ እኔ የጠጣሁትን ጽዋ እናንተም ትጠጣላችሁ ብሎ ስለ ጥቁር ማኪያቶ መስሏል አይደል ወይም ማንጎ ጁስ መስሏል አትሸወድ ኢየሱስ የጠጣው ጽዋ ሞት ነው ኢየሱስ የጠጣው ጽዋ ውርደት ነው ኢየሱስ የጠጣው ጽዋ መወጋት ነው ኢየሱስ የጠጣው ጽዋ በጥፊ መመታት ነው ኢየሱስ የጠጣው ጽዋ ከፍርድ ቤት ወደ ፍርድ ቤት መንከራተት ነው
ኢየሱስ የጠጣው ጽዋ መስቀል ተሸክሞ ተራራ መውጣት ነው። ኢየሱስ የጠጣው ጽዋ ብቻኝነት ነው። ልብን ሰፋ አርግ። የአሜሪካ ቪዛ ያስመልጥም። አሜሪካ ነው መጀመሪያ። ተወራርጆ የሚገባ ትውልድ ይታየኛል። ደካማ የሚመስል ትውልድ፣ ማይረባ የሚመስል ትውልድ፣ ደሃ የሚመስል ትውልድ፣ የማያውቅ የሚመስል ትውልድ በክርስቶስ አምሮ ማሰብ ሲጀምር፣ በክርስቶስ አንደበት መናገር ሲጀምር፣ በክርስቶስ እግር መንቀሳቀስ ሲጀምር፣ እሳት አይችለው፣ እስር ቤት አይችለው፣ እየሰበረ ይወጣል፣ እየሰበረ ይወጣል። ኢየሱስ የሞተው የዘላለም ህይወት እንድናገኝ ነው። እዚህ ከኔ ጋር አራት ነጥብ ባሉት አንዳንድ ሰዎች ሲከሱን እንመለከታለን። እንደሌላ ሃይማኖት ተከታዮች እዛው አዳራሻችሁ ውስጥ ራሳችሁን ችላችሁ ለምን ዝም አትሉም ይሉናል። ዝም ማለት አንችልም። አንድ ህይወት ገብቶልናል። እሱን ህይወት ማካፈል እንፈልጋለን። እኛ የበላነውን የህይወት እንጀራ፣ ለእኛ የበራውን የህይወት ብርሃን ለሌሎች ሼር ማድረግ እንፈልጋለን። በኢየሱስ አምኖ እንደገና የተወለደ ሰው አይደለም ሰብኮ ብሎ ሊፈውስ ይችላል። አንዳንዴ አይገባም እንጂ ማርካቶ ገብተህ ስትል በርበሬ ይመስላል፣ ግን የሆነ ስራ እየተሰራ ሊሆን ይችላል። ጉንፋንም በርበሬም አይደለም። ኃጢአተኞች ሆነን ሳለን ክርስቶስ በእኛ ምትክ ሞቷል። ሮሜ 5 ቁጥር 7 በክርስቶስ ለሚያምኑ ሁሉ የዘላለም ህይወት በነፃ ይሰጣል። የዘላለም ህይወት ማግኘት ማለት ለዘላለም መኖር ብቻ አይደለም፣ ከልዑል እግዚአብሔር ጋር ለዘላለም መኖር ማለት ነው። ከእግዚአብሔር ጋር መኖር የደስታ የሰላምና የጽድቅ ህይወት ነው። ዮሐንስ ራእይ ምዕራፍ 21 ቁጥር 4 እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። እዚህ መጽሐፍ ቅዱስ ላይ ሰማይን ስላነበብን ድፋይን ማድረግ አይቻልም። እንኳን አንብበ ሄደ አይተም ድፋይን አይደረግም። መጽሐፍ ቅዱስ የመጀመሪያው ክፍል ምዕራፍ 1 ቁጥር 1 ላይ ገና ስጀምር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። የፈጠረው ሰውየው ምንጩ ከየት ነው ብለህ ብትሞክር እብድ ሆነ ፌስታል ምናምን ይዘህ ከተማ ውስጥ ዝም ብለህ ትዞራል። አሜሪካ ሄጄ 7 ዓመት ተምሬያለሁ፣ 154 ዓመት ተማር፣ አንድ ነገር አታመጣም። አብዛኛው እብድ ፕሮፌሰር ዶክተር ማይማ ያብድ። በፍልስፍና መንፈስ የተወጠሩ ሰዎች ናቸው የሚያብዱት። ማይም አብዶ አያውቅም። ማይም ለእናቱ አንድ ነው። ኢየሱስ አለ ሲባል አሜን አልኩና ሰማይ ገባው። ከዚህ በላይ ማይምነት ምንድን ነው? ዓለሞች ካለመኖር ወደ መኖር የመጡት የእግዚአብሔር ቃል በሆነው በኢየሱስ ክርስቶስ አማካኝነት እንደሆነ በእምነት እናስተውላለን። ጨረቃ ከየት መጣ ምስክር ስጠኝ አንልም። በእኛና በሳይንቲስቶች መካከል ያለው ርቀት ለመገመት ያስቸግራል። ዓለሞችን ካለመኖር ወደ መኖር ያመጣውን ኢየሱስን አንደርስታንድ ማድረግ ከቻልክ ዓለም ከየት እንደመጣ አንደርስታንድ ለማድረግ በፍጹም አትቸገር። ሊከተለኝ የሚወድ ብኖር ራሱን ይካድ። ማን ነው ያለው? ኢየሱስ ነው ያለው። ራሱን ይካድ ማለት ፍላጎቱን ምኞቱን ለእግዚአብሔር ያስገዛ ማለት ነው። በዓለም ስትኖሩ ለራሳችሁ ኖራችኋል። ክርስቲያን ከሆናችሁ በኋላ ግን ለራሳችሁ መኖራችሁ፣ ለክርስቶስ ብቻ ነው የምትኖሩት። የመጀመሪያው ሊከተለኝ የሚወድ ቢኖር ራሱን ይካድ። ሁለተኛው ሊከተለኝ የሚወድ ቢኖር መስቀሉን ይሸከም። መስቀል ሮማውያን የሞት ፍርድን የሚፈጽሙበት መንገድ ነው። የመጀመሪያው ወንጀለኞች ይሰቀሉና እጃቸው በምስማር ይመታል። ሁለተኛው አስከፊና አሰቃቂ ሞት ከመሞታቸው በፊት የሚገደሉበትን መስቀል ተሸክመው እስከ መግደያው ስፍራ የሚያደርሱት እነርሱ ራሳቸው ነበሩ። ክርስቶስን የሚከተሉ ሁሉ መከራና ስደት ይደርስባቸዋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ሊከተለኝ የሚወድ ቢኖር
መስቀሉን ይሽከም የሚለውን ቃል መስቀል በአንገት ላይ ከማሰር ጋር ያገናኛል በፍጹም አይገናኝ ክርስቶስ በመስቀል ላይ ተሰቅሎ ስለሞተ መስቀል የክርስቲያኖች አርማ ሆነ ክርስቶስ የሰጠው ትእዛዝ መስቀልን ተሸክሞ መዞር ከሆነ የምትከተለው ኢየሱስ የመጽሐፍ ቅዱሱ ኢየሱስ ከሆነ ወደ ጎልጎታ ተሸክሞ የወጣውን አይነት ትልቁን ተሸክመ ዙር አንገት ላይ ያሰርኩት መስቀል ملكت ነው ካላችሁ ያስማማል መስቀሉን ይሽከም የሚለው ቃል መራራውን ጽዋ ይጠጣ የሚለውን ትርጉም ይሰጣል እንደሚሰቀልና እንደሚሞት በሶስተኛውም ቀን እንደሚነሳ ለተከታዮቹ ከተናገረ በኋላ ድጋሚ ክው የሚያደርግ ነገር ነገራቸው በእኔ መሞት ለምን ትወዛገባላችሁ ገና እናንተም ትሞታላችሁ ህይወቱን ለማዳን የሚፈልግ ሁሉ ያጣታል ለእኔና ለወንጌል ህይወቱን አሳልፎ የሚሰጥ ግን ያድናል ኢየሱስ የሞተው ለንብረትና ለሀብት ነው አይደለም ህይወት ለማስገኘት ነው ለስልጣን ለቋንቋ ለዘር ለሀብት ለጊዜያዊ ነገር ለቁሳቁስ አትሙቱ ሁሉም ያልፋል